ጓጓላ በሶ ቢበጠበት አይቀርም ጓጓላ ስንቶች መጣው ሄዱ ካንቺ በኋላ የምወድልሽ የሰውነት አካል ከጸጉርሽ ውጭ አላቆ አረባታ እንደዚህ ንዝሮኛ አቀመጫው ባለጌ ቂጧል በስማም አንደበሻ ምን አለብ ደሮ እንዴት ነው እንደዚህ ሰገራሞች ሃይ ብርክቲ እንዴት አደርሽ ሻውል ወስድ ኮመጥቼ ዋው አልሞቅ ብሎኛል እናትና አባት ምንኛ ተጎዱ ዘጠኝ ወር አርግዘው ቁሌታም ሻፋ ደወለዱ አንደላይ ከናይፍ አይደለም አይደለም ይወሉት ማማ በደንብ ስሙኝ እሺ ኬ ትዋጣለች መጀመሪያ ኬን ይውጧትና ነው የቀረውንም ያነቡት ግልጽ ነው ግልጽ ነው አለም ግልጽ ነው ግልጽ ነው እሺ ኬን ውጭ ሌላውን ላምጣ እሺ እሺ አለም እሺ ኬ ናይፍ በጣም ጎበዝ ማማ በጣም ጎበዝ ገብቶታል ማለት ነው አ እንቀጥል እሺ አለም እንቀጥል እንቀጥል ወራይት ይላል ወራይት አይደለም አይደለም ማማ ደብሊው ትዋጣለች እሺ ደብሊው ትዋጣለች እሺ አለም እሺ እውጣለሁ እሺ እሺ ደብሊው አራይት ጎበዝ ጎበዝ ገብቶታል ማለት ነው ጥሩ ይዋጡ ነው አሪፍ እሺ ገጥም ወሮንግ ይላል ወሮንግ አይደለም አይደለም ማማ እንዴ ተነጋግረን ገብቶታል ብዬ ደስ ብሎኝ እንዴ ደብሊው ትዋጣለች ደብሊውን ዋጧትና እየቀረው ያንብቡ እንዴ ይዋጥን እንጂ ማማ ዋጡ እንዴ ወይ ወይ አሉጥም በእውነት አሉጥም መምህር አሉጥም እንዴ የቀደም ኬሎ አጣልከኝ ዋጥኩኝ ደብሊውን አሉኝ ዋጥኩኝ እንዴ አሁን ምን ደጋና ደብሊውን ነው ወይ አሉጥም በእውነት አሉጥም ለሞት እንደ ልጅ አሉጥም እንዴ ፖስት ፊል አላከው እኮ እንዴ ዋጣጣም ዋጥኩኝ እንዴ ዶዙ በዛ ዶዙ በዛብኝ እኔ ዶዙ ይሄ ወይ ጧት አንድ ማታ ዋጪ ብትለኝ እሺ እንዴ አሁንም ቀደም ዋጪ እንደ ፖስት ፊል ወይ አሉጥም እንዴ አፈር ብላ እኔ የቀለም አባት ሆን አፈር ብላ እሄው ልጅ ምን አርግ መሰለ አፈር ብላ ሚላውን አፈርን ፈኗጣት ፈኗጣትና የቀረውን ብላ እኔ እኮ አፈር ብላሉ ይመስሎኝ ተሰማኝ ለካ ፈኗጣት ብለውኛል እሺ ፈኗጣት ፈ ምን ከጂ አቤት እኔ ፀሐይ እኔ ፀሐይ ከዚህ ቀን ጀምሮ ከዚህ ቀን ጀምሮ በአለም ዙሪያ በአለም ዙሪያ አንደኛ አንደኛ ለዓለም ለዓለም ብርሃን ነኝ ብርሃን ነኝ ሁለተኛ ሁለተኛ ለዓለም ለዓለም ጫው ነኝ ጫው ነኝ ሩጭ እዚ ዋው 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 ዛሬ የሚገርም ቀን ነው አሪፍ አሪፍ ፕሮግራሞች ነው ያዝነው ይሁን ለመጀመሪያ ወርክአውት እናደርጋለን ሻወር እንወስዳለን መናፈሻ እንሄዳለን ምግብ ቤት እንሄዳለን ወቀው በዛው ሙኮ ክራሻችን እናያት እንችላለን ይሆናል አጣ አይታወቅም ብቻ ደን ከዛ ሁሉ በፊት ግን አንድ ፍጹም ሰላማዊ ቦታ እንሄዳለን የት የት ቋል ጨርስኩ አንድ ቀን በጣም ተበሳጭቼ በጥፊ መታዋት እንዴ ለምን እንደመታዋት ታገልስ እሷ እንደምትወደኝ አለማውቄ ነበር እሷ እንደ ጥፊ አስመጣኝ እንዴ አሁን አንድ ሴት ማፍቀሯን ማወቅ ቢያቀተል ትማታለህ ማለት ነው አሁን ማን ይናገራል እንዴት ነው አይን የሚናገረው ልክ እንደዚህ ጓጓላ በሶ ቢበጠበት አይቀርም ጓጓላ ስንቶች መጣው ሄዱ ካንቺ በኋላ
ወይ አባቱ ዘምብላ አፍናት ተከፈት ምንድነው ፈጣሪ ምን ነው እኔስ ልጅ አይደለሁ ምን ነው እንደዚህ አይነት ጥበብ ነሳህ የትራፊክ መብራት ምንድነው ቀለሙ ቀለሙ ነጭ ነው አይዞ አንተ አሩን ቀይ ናሩንጓዴ ይለይ ነው ግግራ አገር ቢነዱ ወጥ ነው ማቆት ሲነጃለ